መጀመሪያ ባለቤት መገኛ ከሚሉ ቃላት በስተጀርባ በተደጋጋሚ አንድ ስም ይጠራል። ኢትዮጵያ። እንደ እውነቱም ከሆነ የብዙ ነገሮች መጀመሪያ መገኛና ባለቤትም ናት ሀገራችን ኢትዮጵያ። ታዲያ ይህችን የምስራቅ አፍሪካ እንቁ መጀመሪያነቷን መጨረሻ ባለቤትነቷን በመንም የብዙ ውድ ነገሮች መገኛነቷንና ማንነቷን ኦና ለማድረግ የሚታትሩና ለት ተቀን የሚተቡ የበግለብድ ለባሾች ተረባርበውባታል። ከብዙ ዘመናት ጀምሮ እሷን ለማግኘት ብርቱ ጥረት አድርገዋል። ያገኙት ባለመቻላቸው በዘመናቸው ሁሉ የማይወራረድ ኪሳራ ውስጥም ገብተዋል። የእናታቸውን ጡት እንደተነጠቁ መንታ ልጆች የእኔ የእኔ የሚባባሉባትን የሚያጣጥሏትንም የሚያከብሯትም ስትሆን ከነዚህ ባዕዳን እይታ ውስጥ ከገቡ የሀገራችን ውድ አብቶች መካከል አንዷና ዋነኛዋ ታቦት ጽዮን ናት። እንደምን ሰንብታችኋል ውድ የአኃዝ ቤተሰቦች? በዛሬው ዝግጅታችን ታቦተ ጽዮንን ከኢትዮጵያ ለመውሰድ በብርቱ ስለደከሙና ስለጣሩ ሀገራት እንነግራችኋለን። አብራችሁን ቆዩ። በብዙዎች ዘንድ የታሪክ ሽሚያ የሚስተዋልባት ታቦተ ጽዮን ይህ የታሪክ ሽሚያ ለምን አስፈለገ? ብዙዎችስ የታቦተ ጽዮንን ታሪክ ከራሳቸው ታሪክ ጋር ለማቆራኘት ለምን ፈለጉ? ብዙዎች ለምን እንደሌለች ለምን ማገት ተነሱ? አያሌዎችስ ስለምን እንዳለች እርግጠኛ ሆኑ? የታቦተ ጽዮን ጉዳይ ለምን በዚህ መጠን አስፈልጊ አነጋጋሪ አጨቃጫቂ ርዕሰ ጉዳይ ሆነ? ስለመዘመን ስለመሰልጠን የሚያወሩ ለሃይማኖታዊ ተረኮች ከተረት ተረት የዘለለ ዋጋ የማይሰጡ የህብረተሰብ ክፍሎችስ ስለምን የሚያስጨንቃቸው እንቅልፍ የሚነሳቸው ጉዳይ ሆነ? ከጌታችን ልደት በፊት በኢትዮጵያ ምድር ላይ ነገሰችው ንግስት 3 መጠሪያ ስሞች ነበሯት። በመጽሐፈ ነገስት ቀዳማዊ ላይ ሳባ፣ በክብረ ነገስት ደግሞ ማክዳ የምትባል ሲሆን ጌታችን በመዋለ ትምርቱ ደግሞ ንግስት አዜብ ብሏታል። አዜብ የሚለው ስም ትርጓሜ ደቡብ ማለት ሲሆን ኢትዮጵያ በድሮ ግዛቷ ከእስራኤል በስተደቡብ ነበረች ማለት ነው። ጌታ ንግስት አዜብ ያላትም ለዚህ ነበር። ለንግስተ ሳባ ወደ ኢየሩሳሌም መጓዝ ምክንያት የሆናት አንድ ነጋዴ ሲሆን ይህ ነጋዴ በኢየሩሳሌም በሚቆይበት ጊዜ የሰለሞንን ጥበብ የማየት እድልም አግኝቷል። ወደ ኢትዮጵያ በሚመለስበት ጊዜም ስላየው ስለሰማው እየዘረዘረ ለንግስተ ሳባ ይነግራትና ያስረዳት ስለነበር ከዚሁ ነጋዴ በሰማችው ዜና የንጉስ ሰለሞንን ጥበብ ለማየት ጓጉታለች። በነጋዴው መሪነት ወደ ኢየሩሳሌም ተጓዘች። ንግስተ ሳባ እስራኤል እንደደረሰች ለታቦተ ጽዮን ክብርና ለንጉስ ሰለሞንም ገጸ በረከትን አቀርባለች። ንጉስ ሰለሞንም እርሷንና ተከታዮቿን በጥሩ መስተንግዶ የተቀበላቸው ሲሆን ንግስተ ሳባም የቤተ መንግስቱን ስርዓትና የሰለሞንን ጥበብ በደንብ ተመልክታለች። በኢየሩሳሌም ቆይቷም ከሰለሞን ቀዳማዊ ሚኒሊክን የጸነሰች ሲሆን ወደ ኢትዮጵያም ተመልሳ ልጇን ቀዳማዊ ሚኒሊክን በሰላም እንደተገላገለች ይነገራል። ቀዳማዊ ሚኒሊክ ካደገ በኋላ ለታቦተ ጽዮንና ለንጉስ ሰለሞን እጅ መንሻ የሚሆኑ ገጸ በረከቶችን ከናቱ ተቀብሎ ወደ ኢየሩሳሌም ተጉዟል። ቀዳማዊ ሚኒሊክ በኢየሩሳሌም ለ3 ዓመታት የቆየ ሲሆን መጽሐፍተ ሙሴን፣ ህገ መንግስትን፣ ስርዓተ ክህነትንና የኢብራይስጥ ቋንቋን ከሊቀ ካህናት ስር ሆኖ በትህትና ተምሮ አጠናቋል። ወደ ኢትዮጵያ ሲመለስም በፈቃድ እግዚአብሔር ታቦተ ጽዮንን ይዞ መጥቷል። አዎ፣ እንግዲህ ያነሳሻቸው ታሪኮች ብዙዎቹ የሚስማሙባቸው በእኛም በኢትዮጵያ እይታ እንደ ግለሰብም እኛም እናምንባቸው ናቸው። ብዙ ምሳሌዎች ይሰጧታል ታቦተ ጽዮን። እና ታቦተ ጽዮን በእመቤታችን ቅድስት ድንግል ማርያም ትመስላለች። ይህን ለመረዳት ግን ስለ ታቦተ ጽዮን አሰራርና መንፈሳዊ ትርጉም አስቀድመን ልናውቅ ልንረዳ ይገባል። እና እግዚአብሔር አምላክ ታቦተ ጽዮንን እንዲሰራ ብልሃትን፣ ጥበብን፣ ማስተዋልን፣ እውቀትን ይለይ ዘንድ መንፈሱን ያሳደረበት ከይሁዳ ወገን የሆነውን ባስልኤልን መረጠው ይላል የዘጸአት መጽሐፍ። እርሱም እግዚአብሔር በሰጠው ማስተዋል ከማይነቅዝ እንጨት ርዝመቷ 2 ክንድ ተኩል፣ ወርዱም 1 ክንድ ተኩል፣ ቁመቷም 1 ክንድ ተኩል እንዲኖራት አድርጎ ታቦቷን ሰራት። በመቀጠልም በውስጧ በውጭም በጥሩ ወርቅ አስጌጣት። ከታቦቷም ዙሪያ የወርቅ አክሊልን አደረገላት። ካህናት ታቦተ ጽዮንን ለመሸከም እንዲረዳቸው በአራቱ ማዕዘናት በወርቅ የተሰሩ ቀለበቶችና በእነርሱም ውስጥ የሚገቡ 2 መሎጊያዎችን ሰራ። ከጥሩ ወርቅም የስርየት መክደኛውን በቃል ኪዳን ታቦቷ ላይ በርዝመቷና በወርዷ ልክ ሰራ። የስርየት መክደኛውን እንዲጋርዱት አድርጎም ጥሩ ከሆነ ከተቀጠቀጠ ወርቅ ኪሩቤልን ሰራ። በስርየት መክደኛው ግራና ቀኝም አደረጋቸው። እነዚህ በጥሩ ወርቅ የተሰሩት 2 ኪሩቤል ፊታቸው ወደ ስርየት መክደኛው ሆኖ እርስ በርሳቸው የሚተያዩ ተደርገው የተሰሩ ናቸው ይላል። ወደ ትርጓሜው ስንመጣ ደግሞ ታቦተ ጽዮን የእመቤታችን የቅድስት ድንግል ማርያም ምሳሌ እንደሆነች እንግዲህ ከላይ ተነጋግረንበታል።
በውስጡ ያዘችው የጌታችን የመድኃኒታችን ኢየሱስ ክርስቶስ ምሳሌ ሲሆን ታቦቷ ከማይነቅዝ እንጨት መሰራቷ የጌታን እናት ንጽህናን የሚያመለክት ነው። በውጪም በውስጡም በጥሩ ወርቅ መጌጧ ደግሞ የቅድስናዋና ድንግል በህሊና ወድንግል በስጋ መሆኗን የሚያስረዳን በመሆኑ በነዚያ የወርቅ ቀለበቶች ውስጥ ሁለት መሎጊያዎች ይገቡባቸዋል። ታቦተ ጽዮንን ለማንቀሳቀስ ሲፈለግ አራት ካህናት በመሎጊያዎቹ ይሸከሟታል። ይህ ስርዓት በሰማያትም የሚታይ እውነታ ነው። የጌታ መንበር ገጸ ንስር፣ ገጸ ሰብእ፣ ገጸ ላህም፣ ገጸ አንበሳ ያላቸው አርባዕቱ እንስሳ ይሸከሙታል። እንዲሁም ለአማናዊቷ ታቦት ቅድስት ድንግል ማርያም የምስራች የሚነግሩ፣ ሰላምን የሚያወሩ፣ መልካም ወሬን የሚነግሩ፣ ጽዮንንም አምላክሽ ነግሷል የሚሉ እግሮቻቸው በተራሮች ላይ እጅግ ያማሩ ናቸው የተባለላቸውና የእርሷንና የጌታን ስም ተሸክመው የሚሰብኩ ወንጌላውያን አሏት። መክደኛው ታቹ ወይም መቀመጫው ንጹሃን እንስት ላዩ ደግሞ ንጹሃን አበው ግራና ቀኙ የወላጆቿ የሃናና የኢያቄም ምሳሌ ነው። እነርሱን በኩንፎቻቸው የጋረዱት የኪሩቤል ጠባቂ መልአክ ቅዱስ ሚካኤልና የአብሳሪው መልአክ ቅዱስ ገብርኤል ምሳሌዎች ናቸው። አዎ፣ ከዚህ ጋር ተያይዞ ውስጡን ለማስተዋል ስንሞክር በዚህ ቦታ ምንም አይነት መስዋዕት ሲቀርብ እንዳልነበር እንረዳለን። ይህም ማለት በጊዜው አማናዊው መስዋዕት ገና እንዳልተሰዋ ያስገነዝበናል። ይህ ስፍራ እግዚአብሔር ለሙሴ የተገለጠበት ቦታ ስለሆነም ጭምር ከእርሱ ውጭ ሌላ ነገር በእነዚያ ላይ ማረፍ የለበትም የሚል አስተምህሮም ስላለ ማለት ነው። ይህ በራሱ የሚሰጠን አንድ ትልቅ ሀሳብ አለ። ይኸውም እግዚአብሔር አምላክ ለአዳም የገባውን ቃል ኪዳን ሊፈጽም ሰው በሆነ ጊዜ ራሱን መስዋዕት አድርጎ የሚያቀርብበት ልዩ ስፍራ እንደነበር ያመለክተናል። ስለዚህም ይህ ስፍራ እንደተጠበቀ መኖር እንዳለበት የሚያሳስብ ነው። ይህንን ጉዳይ በይበልጥ ለማስረዳት ይህችን ሀሳብ እንመልከት። ከዚህ ቀጥሎ ለኃጢአት የቀረበው መስዋዕት ከታረደ በኋላ ካህኑ ደሙን በጣቱ በመንከር ሰባት ጊዜ በስርየተ መክደኛው አንጻር በመሆን በመገናኛ ድንኳን ውስጥ ይረጨው ነበር፣ በፍቱ ወሬት ስርዓት ማለት ነው። ነገር ግን ይህ ደም ከዚያ ስርየተ መክደኛው ላይ አያርፍም። ምክንያቱም በዚህ ስፍራ መቅረብ ያለበት መስዋዕት ነፍስ የተለየው ነገር ግን መለኮት የተዋሃደው ነው እና የጌታችን የመድኃኒታችን ኢየሱስ ክርስቶስ ክቡር ስጋውና ክቡር ደሙ ብቻ ነው ይህንን ሊያሟላ የሚችለው ማለት ነው። ይህ የስርየተ መክደኛ ሌላም ለእኛ የሚያስተላልፈው መልእክት አለ። መልእክቱም አማናዊው መስዋዕት መቅረቡን እንደማይቀርና መስዋዕቱ የሚቀርብበት ስፍራ በቅድስተ ቅዱሳን ውስጥ ሆኖ እግዚአብሔር በምሕረት የሚገለጥበት በጸጋ ዙፋኑ ወይም በጽላቱ ላይ መሆን እንዳለበት የሚያስረዳ ነው። ይህም ከእመቤታችን ከቅድስት ድንግል ማርያም ጋር የሚዛመድ ነገር አለ፣ ኋላ ላይ የምናነሳው ይሆናል። እሺ፣ ከዚህ በላይ ያየነው እንግዲህ ስለ ታቦተ ጽዮን የስሟት ምሳሌ ሲሆን አሁን ደግሞ ትርጓሜው ላይ ደግሞ ብናይ ጥሩ ነው። የመለኮት ማደሪያ ቅድስት ድንግል ማርያም እግዚአብሔር የከተመባት ከተማ ሆና ትኖር ዘንድ ለዘላለም በእግዚአብሔር ታትማለች በማለት ስለ እርሷ ነቢያት ይመሰክራሉ። አዳምም ደህንነቱ ከሴት ወገን እንደሆነ በቅድስት ድንግል ማርያም በኩል ተረድቶ ለሚስቱ ሔዋን ብሎ ስም እንደሰጣት እንዲሁም ሌላኛው ንጉሥ ዳዊት በቅድስት ድንግል ማርያም በኩል እንደሚድን በመረዳቱ አምባዬና መጠጊያዬ ከለላዬ ነሽ ሲላት ጽዮን ብሎ ለድንግል ማርያም ስያሜ እንደሰጣት በመዝሙራቱ ውስጥ ማየት እንችላለን። ሌላኛው ደግሞ ጽዮን የንጉሥ ዳዊት ተራራማዋ ከተማ ስትሆን ይህንን ይዘው ብዙ ነቢያቶች ስለ ድንግል ሲናገሩ ጽዮን የሚለውን ስም አብዝተው ተጠቅመዋል። ነገሩን ይበልጥ ለማስረዳት ወደ ብሉይ ኪዳን ሳንገባ ከሐዲስ ኪዳን ብቻ ስለ ጽዮን የተጻፉትን በማንሳት ለማየት እንሞክራለን። ለምሳሌ ነቢዩ ኢሳያስ ከአይሁድ ወገን የሆኑ የራሳቸውን ስርዓትና ሕግ ለማቆም ሲሉ በክርስቶስ ከማመን ስለተመለሱ ሲጽፍ እነሆ በጽዮን የእንቅፋት ድንጋይና ማሰናከያ ዓለት አኖራለሁ አለ። ቅዱስ ጳውሎስ ይህንን ስለ ክርስቶስ የተነገረ ነው በማለት በሮሜ መልእክቱ ላይ ጠቅሶትም እናገኛለን። ስለዚህ ነቢዩ ኢሳያስና ቅዱስ ጳውሎስ ጽዮን ያሏት ቅድስት ድንግል ማርያምን እንደሆነ በዚህ ኃይለ ቃል ላይ በሚገባ መረዳት እንችላለን። የማሰናከያ ዓለት የተባለው ደግሞ ክርስቶስ እንደሆነም እነሆ በብዙዎች ልብ ሀሳብ ይገለጽ ዘንድ ይህ ለእስራኤል ላሉት ብዙዎች ለመውደቃቸውና ለመነሳታቸው ለሚቃወሙትም ምልክት ተሹሟል ተብሎ ተጽፏል። እሺ፣ ስለዚህ የማሰናከያ ዓለት የተባለውን ክርስቶስን ጽንሳ የወለደችው ቅድስት ድንግል ማርያም ጽዮን መባሏን በእነዚህ ጥቅሶች ማረጋገጥ ቻልን ማለት ነው። ነቢዩ ዳዊትና ኢሳይያስ ጽዮን ከተሰኘች የሙሴ ጽላት ካህኑ በሚያቀርበው መስዋዕት አማካኝነት ድህነት እንደተደረገ፣ ከእመቤታችን የተወለደው አማኑኤል አማናዊ
ድህነት እንደፈጸመልን መዳኒት ከጽዮን ይወጣል ከያዕቆብም ኃጢአተኝነትን ያስወግዳል በማለት ለክርስቶስ ትንቢትን ተናግሯል። ስለዚህ ጽዮን ያሏት ቅድስት ድንግል ማርያምን መሆኑን ማስተዋል ይቻላል በዚህም ማለት ነው። ምክንያቱም እርሱ ከርሷ እንጂ ከሌላ አልተወለደምና። ያ እዚህ ጋር ግን ልብልንል የሚገባው ነገር ቢኖር ምንም እንኳ ቅዱስ ዳዊትና ሌሎች ነቢያት ስለ ቅድስት ድንግል ማርያም ለመናገር ሲሉ ጽዮን የሚለውን ስም አብዝተው ይጠቀሙ እንጂ አልፎ አልፎ ግን ጽዮን በማለት ስለ ከተማዋ ተናግረውም እንደነበር በድርሳናት ላይ እናገኛለን ወይም በመጽሐፍ ቅዱስም እናገኛለን። ለምሳሌ ሚክያስ ስለዚህ በእናንተ ምክንያት ጽዮን ትታረሳለች የሚልበት ቦታ አለ። ይህ በቀጥታ ስለ ጽዮን ከተማ የተነገረ እንደሆነ ግልጽ ነው። ቅዱስ ጳውሎስ ስለ ጌታችን መናገር ሲፈልግ ስለ እርሱ የሚናገሩትን ብቻ መርጦ እንደተጠቀመ እንመለከታለን ለማመሳከሪያነት ማለት ነው። እና እኛም እንዲሁ ለቅድስት ድንግል ማርያም የተነገሩትን አስተውለን ልንለያቸው የከተማ የሆኑትን ደግሞ የከተማ ለመቤታችን የሆኑትን ለመቤታችን አድርገን ልንለያቸው ይገባል። የታቦተ ጽዮንን ጉዳይ የሚከታተል ራሱን የቻለ ጉባኤ አለ። የዚህ ጉባኤ አባላት ከትውልድ ወደ ትውልድ የሚተላለፍ ስርዓት የሚመረጡ ናቸው። መስፈርታቸው ወይም ደግሞ መለኪያቸው ብለን ምናየው ምንድነው? ሃይማኖተኞች መሆናቸው፣ በስነ ምግባር የታነጹ፣ ሚስጥር ጠባቂዎች፣ ቤተሰቦቻቸው ከቤተ ክርስቲያን ስርዓት ጋር በተያያዘ አገልግሎት የሰጡ፣ በምንም ነገር ደግሞ የማይታለሉና በእድሜ የጠኑ አረጋውያን ያሉበት ነው ጉባኤው። ስለዚህ በዚህ ነው የሚመረጡበት መስፈርት ማለት ነው። ይህ ጉባኤ ታቦተ ጽዮን በተመለከተ ይወያያል። አስፈላጊ የሚሉትን ውሳኔዎች ደግሞ በእግዚአብሔር ተራዳኢነት ይወስናሉ። በታሪክ አጋጣሚዎች ሁሉ ሀገር ሰላም በማትሆንበት ጊዜም ቢሆን ጠላት ታቦቷን ሊተራኮል ይችላል ብለው ከጠባቂዋ ጋር ከዋሻ ዋሻ ከደሴት ደሴት እየተዘዋወሩ በመሸሸግ ሀገር ሰላም ሲሆን እንድትመለስ ያደርጉም ነበር። ይህ ሲወሰንና ሲተገበር ግን በሚገርም ሁኔታ ከዚህ ጉባኤ አባላት ውጪ ማንም ምንም አያውቅምም ላውቅምም አይችልም። ምክንያቱም ብዙ የሀገራችን አጋጣሚዎች ብዙ በቃ ተግዳሮት የሆነብን ጊዜያቶች እንደነበሩ ግልጽ ነው። በዛ ጊዜያት ሁሉ ውስጥ ግን ታቦተ ጽዮን የቱን እንዴቱን ምን ማንንም ምንም የሚያቀበት ሁኔታዎች አልተፈጠሩምና ስለዚህ የነሱም ይሄ የደከሙበት ስራም እንደሆነ ያስታውቃል። ታቦታን የሚጠብቁትና የሚያጥኑት ሰው ሲደክሙ ደግሞ ወይም እንዲህ ሲያርፉ ተተኪውን ፈልጎ መዝኑና ፈትኖ በተቀደሰው ቦታ የሚተካው ይህ ጉባኤ ነው። ይህንን ተተኪ ለማምጣት በጉባኤ አባላት ዘንድ ሱባኤ ተይዞ ጸሎተ ዕጣን ደርሶ በመጨረሻ ለአንዳቸውና ለተገቢው ሰው በራይ ይገለጣል። ከዚያም በቦታው ያረፉትን አባት በመተካት እንግዲህ እንዲያገለግሉ ይደረጋል ማለት ነው። ሌላው በጣም የሚገርመኝ ነገር በግራኛ አህመድ ወረዳ ጊዜ እንኳ ሀገር እንደዛ ጭንቅ በሆነችበት ጊዜ ታቦቷን የሚጠብቀው ከእግዚአብሔር ቀጥሎ በጊዜው የነበረው ጉባኤ ነው። እናም በውሳኔው መሰረት ታቦቷን ይዘው ወደ ኤርትራ ምዕራባዊ ክፍል ሄደው እንደነበር ከተለያዩ ምንጮች አግኝተናል። እና በዚያ ቦታ በሄደችበት በኤርትራ ምዕራባዊ ክፍል ማለት ነው 17 ዓመት እንደቆየች ይነገራል። እና 17 ዓመት ሙሉ በዚያ ስትቆይ ታቦቷን ያገለግሏት የነበሩት አባት እንዳጋጣሚ ሲያርፉ ጉባኤውም ለስርዓቱ ቅድም ባልሽው ስርዓት መሰረት ማለት ነው በእግዚአብሔር ፈቃድ ላይ ተመስርቶ አገልጋይ አባት ተክቷል። እና ሀገር ሲረጋጋ ደግሞ ለቀደመ ሰላሙ ሲመለስ ታቦቷን መልሰዋል በጉባኤው ውሳኔ መሰረት። ሌላው ታቦተ ጽዮን በእግዚአብሔር ጥበብ ራሱ ባለቤቱ ባዘዘላት ጠባቂዎች የምትጠበቅ እንደሆነች አይካድም። ሰማያውያን መላእክት ጠባቂዎች ለበቁና ለአንዳንድ አባቶች ብቻ እንደሚታዩ ከታቦተ ጽዮን ጋር ጥብቅ ግንኙነት ያላቸው አባቶች ያስረዳሉ። በስውር ከገዳማት ታዘው መጥተው የሚያጥኗት ቅዱሳንም እንዳሉ ሰምተናል። እንግዲህ በሌላ በኩል ደግሞ የግቢው አባቶች በልዩ ልዩ መንገዶች ይጠብቋታል። ይህ ሲባል ታቦተ ጽዮንን ሳይሆን የሚጠብቁት ለህዝቡ ለራሱ ደህንነት ሲባል የተሰመረለትን ቀይ መስመር እንዳያልፍ ትልቅ ጥንቃቄና ጥበቃ ያደርጋሉ ማለት ነው። ህዝቡም ቢሆን ለታቦተ ጽዮን ደህንነት እንደ አይን ብሌኑ የሚጠብቅ ነው። ይህ ማለት አንዳንዱን እዳይ ተሸካሚ ካህን ተሳላሚ ሌላው ጠላሻጭ መስሎ ይጠብቃል። እንግዲህ ባይነው ቁራኛ ይጠብቃል። እነዚህም ሰዎች ከአባቶች በቀር ማንም አያውቃቸውም። በጉባኤ ብለን ቅድም ያነሳነው
ውስጥ ካሉ ሰዎች በቀር ማንም ያውቃቸው በዛ አካባቢ የሚደረገው ያንዳንዱን ግስቀሳ በእነዚህ ጣባቂዎች አይንስር ነው። ሌላው ደግሞ ጣምቹ ሁኔታ የአክሱም ጽዮን ቤተክርስቲያን ለሊትና ቀን ስዋት እግዚአብሔር የማይቋረጥበት ስትሆን ዳንዳንዶች አብያተክርስቲያናት አገልግሎት የማይኖርበት ጊዜ የለም። ይሄን ማለት ከአመት እስከ አመት 365 ቀናት ጳጉሜንም ጨምሮ ማለት ነው ሙሉ አገልግሎት አለ። ስለዚህ ቤተክርስቲያኗ ከሰው እይታ ውጭ አትሆንም። ሌላው ለናስቶል የሚገባው ነገር ቢኖር ታቦተ ጽዮን እኛ ሳንኖርም ነበረች፣ ወደፊትም ትኖራለች፣ ዛሬም አለች። እንግዲህ እኛ ጠቅለል አድርገን በኢትዮጵያውያን እኛም እንደ ግለሰብ የተሰማንን ከተለያዩ መዛግብቶችም ያገኘናቸውን በዚህ መልክ ከብዙ በጥቂቱ እጅግ በጣም በጥቂቱ ለማየት ሞክረናል። አሁን ደግሞ እስቲ ምዕራባውያኑ ምን አይነት እይታ አላቸው? ባለፉት ጥቂት የማይባሉ 10 ዓመታት ውስጥ በምዕራብ ዓለም የሚገኙት የታሪክ ተመራማሪዎች፣ የአርኪኦሎጂ ባለሙያዎች፣ የመጽሐፍ ቅዱስ ሊቃውንቶች ዘንድ እንግዲህ የእስራኤላዊን ቃል ኪዳን ታቦት በተመለከተ ትልቅ ጥያቄ ፈጥሯል። በእርግጥስ ኢትዮጵያውያን እንደሚሉት ታቦቱ በእጃቸው አሊያም በአክሱም ጽዮን ቤተክርስቲያን ይገኛልን? እንዴት ወደ ኢትዮጵያ ሊመጣ ቻለ? አመጣጡስ እንዴት ነበር? ጉዞውንስ ወደ ኢትዮጵያ ያደረገው መቼ ነበር? የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መንፈሳዊ አባቶችስ የክርስቲያኑ ዓለም ሁሉ በጉጉት ለማየት የሚሻውን የቃል ኪዳኑን ታቦት በይፋ እንዳይታይ ለምን ይከለክላሉ? ከብዙ በጥቂት የሚነሱ ጥያቄዎች ናቸው። በዚህ ዘመን ታቦተ ጽዮንን በተመለከተ ለሚነሱ ጥያቄዎች ምላሽ ለማግኘት ሙከራ ካደረጉ የውጭ ሀገር ተጓዦች ምሁራን መካከል እንግሊዛዊ ጋዜጠኛና ጸሐፊ ግርሃም ሃንኮክ በግንባር ቀደምትነት ይጠቀሳል። ይህ ሰው የክርስቲያኑ ዓለም ስለ ታቦተ ጽዮን የሚያነሷቸውን ጥያቄዎችና አንቆቅልሾች ምላሽ ለመስጠት ሲል ነበር ለበርካታ ዓመታት በኢትዮጵያ በሚገኙ ታላላቅ ገዳማትና አድባራት ታሪካዊና መንፈሳዊ ቦታዎች ተዘዋውሯል፣ ጎብኝቷል፣ አይቷል፣ በርካታ ጥናቶችና ምርምሮችንም አድርጓል። ሃንኮክ በግብጽ፣ በእስራኤል፣ በእንግሊዝ፣ በፈረንሳይ፣ በሌሎችም አገራት በመጓዝ ስለ ታቦተ ጽዮን ያገኛቸውን አፈታሪኮች፣ ትውፊቶች፣ መረጃዎች በማጠናገር በክብረ ነገስት ውስጥ ከሚገኘው ከኢትዮጵያን ታሪክ በመነሳት ማለት ነው። በእርግጥ የእስራኤል ቃል ኪዳኑ ታቦት በንግስተ ሳባ ዘመን በልጇ በቀዳማዊ ሚኒሊክ አማካኝነት ወደ ኢትዮጵያ መጥቶ እንደነበር ለመመርመር ከፍተኛ ጥረት አድርጓል። ግራም ሃንኮክ ይህን የታቦተ ጽዮን ፍለጋ ለበርካታ ዓመት ያደረገውን ጉዞውን የምርምርና ጥናት ውጤቱንም ለኢትዮጵያን አቆጣጠር በ1992 ዓ.ም ተመረተ ዘ ሳይን ኢን ዘ ሲል በሚል አሳትሞ ለንባብ አብቅቶ ነበር። ይህ መጽሐፍ በታተመበት ወቅት ከፍተኛ ተነባቢነት ያተረፈና በመጽሐፍ ሽያጭ ረገድም በጊዜው አንደኛ ደረጃ ምጣሪያ ይዞ የነበረ መጽሐፍ እንደነበር በወቅቱ የወጡ መረጃዎች ያሳያሉ። ይህ የግራም ሃንኮክ መጽሐፍ ታትሞ በገበያ ላይ ከዋለ ወዲህ ቃል ኪዳኑን ታቦት ትክክለኛ አድራሻ ለማፈላለግ ብዙዎች ጥረትና ትኩረታቸው እጅግ እየጠነከረ መጥቷል። ከዚህ መጽሐፍ ህትመት በኋላ በእንግሊዝ ሀገር ሮድሪክ ግሪሰን እና ስቱዋርት ሞንሮ የተባሉ ምሁራን በጋራ ዘ አርክ ኦፍ ዘ ኮቨነንት በሚል ርዕስ መጽሐፍን አሳትሟል። በነገራችን ላይ ስለ ታቦተ ጽዮን መጽሐፍት ብቻ አይደሉም የተጻፉት፣ በተለያዩ ሀገር ዜጎች ዘጋቢ ፊልሞች እንዲሁም ወጥ ፊልሞች ተሰርተዋል። በዚሁ የመዝናኛ መንገድ በእውን ሊነኳትም ሆነ ሊጠጓት ያልቻሏትን ታቦተ ጽዮንም በፊልሞቻቸው ውስጥ እንዳገኟት፣ እንደነኳት፣ እንደጠበቋትና ዋጋ እንደከፈሉላት በማሳየት እስከ ጥግ ድረስ መቃዠት ችሏል። አሁን እንግዲህ በእነዚህ ፊልሞች ላይ የሚንጸባረቀው ሀሳብ ምን እንደሆነ እንዳሉ ነው። አንቺ ስላየሽ ወደም እሱን ትነግሪናለሽ። ግን እኔ በዘጋቢ ፊልሞቹ ላይ የሚንጸባረቀው ሀሳብ ግን ከወጥ ፊልሞቹ ጋር ይቀራረባል። ዘጋቢ ፊልሙ ለየት የሚለው ያለውን ነባራዊ ሁኔታ በየሀገራቱ እየዞሩ ለማሳየት መሞከራቸው ነው። ሀገራቱን ተች ለማድረግ ሞክረዋል። እንደውም አንዳንዶቹ ዘጋቢ ፊልሞች ሆን ብለው የታሪክ ሚዛንን ለማዛነፍ ቆርጦ የተነሱ ይመስላል። ሚዛናዊ ለመሆን የሞከሩ የሉም ማለት ባንችልም የዘጋቢ ፊልሙን ይዘት በሁለት ዋና ዋና ሀሳቦች ላይ መሰረት አድርገን መመልከት እንችላለን። የመጀመሪያው ታቦተ ጽዮን ኢትዮጵያ ውስጥ መኖሯን ካላየው፣ ካልነካው፣ ካልዳሰስኩ
በካሜራዬ ካልቀረጽ ኳላ ምንም ባይኖራችሁ ነው ሁሉ ነገራችሁ ምስጢር በምስጢር የሆነው እና የታወተ ጽዮንን ይሄ መኖር አለ መኖርም ህልውናዋን በእነሱ መዳሰስና አለ መዳሰስ ማየትና አለ ማየት ያንጠለጠሉ ማለት ናቸው እነዚህ እንግዲህ ሌሎቹ የታውቷን መገኛ ወደ ሌሎች ሀገራት ለማዞር ሆን ብለው የተነሱ ናቸው ኢትዮጵያሚል ስም ለመጥራት ይፈራሉ ይመስለኛል እንደው ወደ ወጥ ፊልሙ ደግሞ سنመለስ እንደ ረፓና ቆጣጥር በ1981 ዓ.ም ምረት በስቲቨን ስፒልበርግ ተዘጋጅቶ በፓራማውንት ፒክቸርስ የቀረበው ኢንዲያና ጆንስ ኤንድ ዘ ሬደርስ ኦፍ ዘ ሎስት አርክ የተሰኘውና የሁለት ሰዓት ስክሪን ላይ ቆይታ ያለው ፊልም የታቦተ ጽዮንን መገኛ ቦታ ምድረ ግብጽ አድርጎት ርፍ ይላል ኢትዮጵያ የቃል ኪዳኑ ታቦት ባላደራ መሆኑን እነታ ወደ ሌላ የመጠምዘዝ አላማን ያነገበ ሲሆን ባለቤቶቹ ራሳቸው የለንም እኛ ጋር የለችም ብሎ ያመኑ እናንተ ጋር አለች እንደማለት ትንሽ ነው ደሞ እኮ የሆነ በቃ ነበረ ለማለት በጣም በጥቂቱ ትንንሽ መረጃዎች ያሉበት ሀገር ላይ ወስዶ ነገሩን መደፍደፍ ትንሽ ከባድ ነው ይሄን ለምን ያደርጋሉ ብለን ብንጠይቅ መልሶ የሚሆነው አይደለም የሚቤታችንን ምሳሌ ታቦት ይቅርና ከዚህ ፊት እኮ እንዳደረጉት አስበው የሀገራችንን የኋላ ታሪክ ማንነቷን የሚያወሱ በጣም ብዙ ብራናዎች እንዲሁም የተለያዩ አብያተ ክርስቲያናትንም ሆነ የሀገር ቅርሶችን ባገኙት አጋጣሚ ሁሉ ዘርፈዋል። በነገራችን ላይ ፊልሙ ሲዘጋጅ ኡነታ ላይ በጣም ተንተርሶ የተሰራ ከመሆኑ የተነሳ ኡነትና ፈጠራዊቱ ነው ብሎ ለመለየት እንኳን ያስቸግራል አስተውለን ካላየን። ስለዚህ ከላይ እንዳልነው ያንን ሁሉ ሲዘርፉ ታቦተ ጽዮን ከዛም እጅግ በጣም ውድ ነችና እሷን ወራሳቸው ለማምጣት የሚሄዱበት አንደኛው መንገድ ነው። አንድ ምሳሌ እዚህ ጋር ብንወስድ ታቦቷ እስራኤል ውስጥ ናት አለማለታቸው ፊልሙን ከሁነታ ጋር የሚያመሳስለው ጉዳይ ሲሆን እስቲ ዝም ብለን ደግሞ ይብለን አንድ ሁለት ነጥቦችን እናንሳ። ጥንካሬ ብለን እናስበው በጣም ትልቋ ውዷ የሆነችው እንዲሁም ያለ ሚስጥር የሆነችው ታቦተ ጽዮን ላይ በዚህ ጥልቀት ፊልም መሰራቱ አንድ እንደ ትልቅ እንትን ነው። የዚህን ፊልም ያህል ወይም ደግሞ ዘ ሬደርስ ኦፍ ዘ ሎስት አርክ የሚለውን ፊልም የሚያህል አልተሰራም። ትኩረታቸውን ነው የሚያሳየው በነገራችን ላይ ያው እንግዲህ ፍላጎታቸው የጀርባ ሐሳባቸው ምንም ይሁን ምን ግን ትኩረት መስጠታቸውን ያስረዳናል። አዎ ሌላኛው ፊልሙ ላይ የምናየው የታቦቷ ቅርጽ በጥሩ ሁኔታ በመሰራቱ ለሌሎች ዝግጅቶች እንግዲህ ዘጋቢ ፊልም ለመስራት ለሚነሱ ሰዎች እንደማጣቀሻ ወይም እንደግባቱ ነው አገልግሏል። በታቦቷ አቅም ዙሪያ ለማሳየት የመከሩት ነገር ጥሩ የሚባል ነው። አንድ እንደውም እዚህ ጋር የሚጠብቅ እንጂ ሊጠበቅ እንደማይችል ለማስረዳት ተሞክሯል። ኃይሏን እንኳን ቢገልጹ ቀይ መስመር ግን አልፏል በቃ ይሄ የማይታለፍ መስመር አልፏል። ለምሳሌ ታቦተ ጽዮን እኮ ኃይሏን አሳይታ አይደለም ብዙ ነገሮች ታምር የሚሰሩት ኃይሏን ካሳየችማ ዓለም ሁሉ ሊወድም ይችላል እሱ ኃይል አልተገለጠም በቃ መኖሯ በራሱ አለው የሆነ ኃይል መኖሯ በራሱ የሆነ ኃይል አለውና አስበው እንግዲህ ፊልሙ ላይ በጣም ብርሃን ይወጣል በጣም እሳት ነበልባል ይሆናል ከዛ ነበልባል አይን ጨፍነን ያለፈ ነው ሲሉን እነት በጣም በቃ ይሄ የሞኝነት አስተሳሰብ እንደሆነ ነው ያስረዳኝ። ያው ነገርሽ ላይ እነሱ ጋር ይሄ ሃይማኖት ባህል ተውፊትም ይባሉ ነገሮች ብዙ ዋጋ ስለማይሰጣቸው በዚህ ልክ መስራታቸው ለነሱ አንተ ልቁም ነገር ሊያሳምን ሊያስገድም ይችላል ነገር ነው። ስለዚህ ጠንካራ ጎናቸው ራሱ ደካማ ጎን ነው ማለት ነው። የደካማ ጎን መነሻ ነው ኃይሉን አሳዩኮ በቃ ይሄን ያህል ኃይል አላት ብለው ለማሳየት ሞከሩ ግን ያው ወደ ደካማ ጎን መንሸራተታቸው ነው የሚሆነው። ሌላኛው ወደ ድክመቱ ስንመጣ አንዳንዴ እንደውም ምን እንላለን በማወቅና ባለማወቅ ምን ለው ነገር አለ አይደል ስተቶች ስንሰራ ግን ይሄ ሆነ ተብሎ ባለማወቅ አይደለም በማወቅና ሆነ ተብሎ የታሪክ ሽሚያ ውስጥ ሆነ ያዘጋጁት ፊልም ሲሆን በአጠቃላይ ፊልሙ ሚዛናዊ ሆኖ ቢኖር ኖሮ ሀገራችን የሆነ ቦታ በተሰጣት ነበር በቃ ሚዛናዊ አይደለም። ርዕሱ የፊልሙን አላማ ያሳያል እስቲ አስበው ዘ ሬደርስ ኦፍ ዘ ሎስት አርክ እንዴ ታቦቷ እኔ ጋር ነች የምትሉ አላዊት ሀገር ይያለች የጠፋ ወይም ዘሎስ ብሎ መነሳት እነት ያሳፍራል በቃ ይሄ የጠፋራ አልጠፋችም እነቴ የምሰሙ ከሆነ እንዴ አይ ሀገራችንን እንደ መጥፊያ ወይም እንደ ጥፋት እንዳሰባት ነው የሚያሳዩ። ከዚህ የተሻለ መገለጫ ቢኖረው ጥሩ ነበር ቢሆንም ቅሉ ግን አገኘናት ብለው ያሳዩን ቦታ ለታቦቷ ክብር ፈጽሞ የማይመጥን ንጽህና ይጎደለው እባብና ሸረሪት ቤታችን ግዛታችን ያሉበትና በጣም የወረደ ጸያፍ ቦታ ነው እነት በጣም ነው የሚያስጠላው። እንዴ ተውና ታቦተ ጽዮን ያለችበትን ቦታ የቤተ ክርስቲያን ግቢዎች እንኳን እንዴት በጽዳት እንደሚያዙ እናውቃለን እኮ በቃ እግዚአብሔር ንጹህ ቦታ እንደሚፈልግ ደግሞ እናውቃለን። ስለዚህ በቃ በጣም ነው የሚያስጠላው እንግዲህ ታቦተ ጽዮንን የምታክል
እንዲካይምሮ በላይ የሆነችን ነገር እዛ ቦታ አገኘን ብሎ ማሰብ በጣም ይከብዳል። ሌላኛውና የመጨረሻው ሐሳባችን ከታቦቷ ጋር ተያይዞ ያለውን ሃይማኖታዊ ፋይዳ በሙሉ ቆርጦ በመጣል እንደ ቅርስ ወይንም እንደ ጥንታዊ ዕቃ አድርገው ነው ያቀረቧት። አቃለዋት ዮነት ይንቃል ስለ ፈጣሪ ቅር ይበለ አሚንኛ ነው ይቅር ይበለ በዚህ ለክራሱ ባውቆ የነሱን ነገር ገልብጦ ማውራትም ዮነት በጣም ከባድ ነው። ሌላ ነገር ማስተጋባት እንዳይሆን ግን በቃ ይሄን መረዳት አለብን። አሁን ለምሳሌ ሀገራችን ላይ እንጥያን ምናምን እንጎበኛለን አይደል? ልክ በቃ በሱ ቫልዩ ነው የሆነ እቃ እንደምንፈልግ እንጂ እቃ ቢሆንማ ሲጀመር በዚህ ልክ ምናስወራን በሆነ አጋጣሚ አን ዩኔስኮ ወይ ናቡ የሆነ ድርጅት ከነሱ የመጣ ድርጅት መዝግቦት በቃ እናርፍ ነበር ከዛው ላይ ማናወራም ነበር። ግን ታቦተ ጽዮን ከዚህም ከፍ ያለ ሐሳብ ከዚህም ከፍ ያለ ክብር ከዚህም ለየት ያለ ውስጣዊኛ መርምረል እንደርስበት ማይቻለን አይነት ታቦት እንደሆነች ግልጽ ነው። በጣም እጅግ በጣም ልብ ልንል የሚገባው ፍሬ ነገር ቢኖር ታቦተ ጽዮን ኢትዮጵያ ውስጥ መኖሯን የዓለማችን ሀያላን ታላላቅ የምንላቸው መንግስታት በእርግጠኝነት ያውቃሉ። ከ100% በላይ ማረጋገጫ ካለ እንደው ያለ ምክንያት አይደለም ኢትዮጵያን ከታቦቷ ጋር ያላትን ተዛምዶ ለማደብዘዝ ብዙ ስራዎች የሚሰሩት እና ይህንንም ለማስተጋባት ደግሞ በመዝናኛው ኢንዱስትሪ የሚፈበረኩ ስራዎችን ያለምን አይን የመሳብ አቅምም ጉልበትም ስላላቸው እነዚህን ክፋት አላማቸውን ይህንን ለማስቀረት ወይም ደግሞ የኢትዮጵያ የሆኑ ታሪኮችን በነገራችን ላይ በዚህ አጋጣሚ ታቦተ ጽዮንን ብቻ አይደለም ብቻ በቅርስ ደረጃ ክብር ልንሰጣቸው የሚገባን በታሪክም ደረጃ ትልቅ ቦታ ልንሰጣቸው የሚገባን ነገሮች ባለቤት ነን በእርግጠኝነት ማለት ነው። ይህንን ብዙ ያውቃል ብዙ ሰው ያውቃልና እነዚህን ነገሮች ለመዝረፍ ታሪኮቻችንን ለማሳጣት የዓለም ህዝብ አይን ከሀገራችን ላይ ማንሳትና ማንሳት ብቻ አላማቸው አድርገው እየተንቀሳቀሱ ነው ያሉትና ለነቃ ይገባል። ከታቦተ ጽዮን ጋር ያላትን ግንኙነት ከኢትዮጵያ ላይ ማንሳት ከሆነ አላማቸው ለምን የሚል ጥያቄ እዚህ ጋር ለምን አናነሳም ብለን እንዲሁ ምናባዊ ጥያቄዎች ማለት ነው። ለምን ቢባል እስቲ እንድንርሱ ቅድናስብ እንዶ ለሰከንድ ነው ታቦቷን ከሀገራችን ዘርፍ ይወስዳሉ። እኛም እንደው ከሷ መዘረፍ በኋላ ያው ቆመን መሄድ ከቻለን ማለት ነው እንዳንዴ ታቦተ ጽዮን ማለት እንግዲህ ለኢትዮጵያን የስትንፋስ ያህል ነች። በቃ ሚያቆ ያቋል ይሄን እንግዲህ መኖር ከቻለን ተዘረፈን ብለን እናወራለን። ከዛ አስበው ይሄንን ስናወራ አንዳንድ ጋዜጠኞች ወሬውን ለዓለም ለማራገብ ወደ ኢትዮጵያ ይመጣሉ። ጥያቄዎች ዘንቡብናል። መቼ እንግዲህ ከዛ ጥያቄዎች ውስጥ አንዱ መቼ ነበራችሁን? መቼ ያሳያችሁት ታቦት ነው ተዘረፈን የምትሉት? ለመኖሩ አስከዛሬ ምንም ማረጋገጫ ሳትሰጡ እንደሌላ ለዓለምናገር ተዘረፈን ትላላችሁ? ብዙ ጥያቄዎች እንጠየቅና ከዛን መጨረሻ ላይ የሚሉት ነገር በርግጠኝነት ውሸታሞች እንባላለን። እነርሱ እንግዲህ አስበው እጃቸው ረጅም ስለሆነ የነግሩን ማጣፊያ ስለሚያዘጋጁት ወይም ስለሚያስቡበት መውጫውን ያቆበታል። አዎ እስከዛሬም እግዚአብሔር ሐሳብ ሆኖ እንጂ በእውነቱ ለማትወሰድበት ምንም አይነት ምክንያት የለም ከሙከራቸው አንጻር ማለት ነው። የሚሄዱበት መንገድ እንዲህ በእኛ እንዲቁጭ ለምናስብ አይነት አይደለም። በጣም ውስብስብ መንገድ ከመሄዳቸው የተነሳ ሰው ነህና መሾድ አይቀርም። እንግዲህ እግዚአብሔር ከዚህ ይጠብቀን። አሜን። እንግዲህ ሰዓትም ስለሚገድበን በመጨረሻ አንድ ሐሳብ አንስተን እንዝጋ። እነዚህ ማደናገሪያዎች እንቆቅልሻቸው የሚፈታው በአንድ መንገድ ነው። እኛ ኢትዮጵያውያን ሌሎች ከሚነግሩን በላይ እኛው ራሳችን ስለ ራሳችን የምንናገርበትን እውቀትና መረጃ እናዳብር ይገባል። ስለ ታቦተ ጽዮንም ሆነ ከቁጥር በላይ ስለሆኑ ታሪኮቻችን ልብ ልንሰጣቸው ግድ ይለናል። ምክንያቱም ታሪክን ማወቅ ታሪክ የመስራት መሰረት ነውና የአኃዝ ቤተሰቦችን በዚሁ እንሰናበታለን ማለት ነው። ቸሪክ ተመን ቸሪክ ተመን።